የመድኃኒታችን የናዝሬቱ የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ። ስሜ ዳንኤል ሳቡር ይባላለሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። ለሰው የከበረው ሀብቱ ትጋቱ ነው በሚል የጀመርነውን ክፍል 9ን ዛሬ ይዤ ቀርብ ያለው ባለፈው ሳምንት በተለይም በመጨረሻ በመዝጊያው ላይ ተነስቼ ያየሁት ሐሳብ እንደነበር ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 እና 12 ላይ ያለውን ሐሳብ ነበር። እሱን አንብቤ ከዛው ቀጥዬ የዚህን የክፍል 9ን ሐሳብ እዘጋለሁ። እንደዚህ ይላል፣ ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመጽ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። አንድ ነገር ለማለት እፈልጋለሁ። የሐሰት ትምህርት የሐሰተኛ ነቢያት መንፈስና የክርስቶስ ተቃዋሚ መንፈሱ አንድ ነው። ምንጩ ምንድነው? ጨለማ ነው። ስለዚህ ሐሰተኛ ነቢይም ይሁን ሐሰተኛ አስተማሪውን ወይንም ደግሞ አንቲክራይስቱን መንፈሱ አንድ ነው፣ ምንጩ አንድ ነው፣ መውጫው አንድ ነው። ያ ምንድነው? የክርስቶስ ተቃዋሚ መንፈስ ይባላል። ቃሉን ተቃውሞ ቃሉን አጣሞ የክርስቶስ ኢየሱስ ወዳጅ መሆን አይቻልም። አይደለም እንዴ? ማቴዎስ ወንጌል ምዕራፍ 7 መጨረሻ ላይ የተናገረው ይሄን ቃሌን ሰምቶ የሚያደርግ ቢኖር ቤቱን በአለት ላይ የሰራን ብልህን ሰው ይመስላል። የቱን? እኔ ያስተማርኩትን ቃል ሰምቶ የሚያደርግ ቢኖር። አጌንስት ከሱ ትምህርት ውጪ እየሄድን ሐዋርያት ነቢያት ኢየሱስ ካስተማረው ቃል ውጪ እየሄድን የክርስቶስ ኢየሱስ ወዳጅ ነኝ አይሰራም። እግዚአብሔር ሰውን ቴስት የሚያደርገው በቃሉ ነው። ምን ያህል ቃሌ ላይ ተጣብቃል? ምን ያህል ቃሌን ታምናለ? ምን ያህል የቃሌን እውነት ታስተምራለ? ዛት ማተርስ። ቃሉን በቃል እንመልከት። ከላይ ያነበብኩትን ይህንን ከፍ ብሎ ሲናገር በሐሰተኛው የክርስቶስ ተቃዋሚ መንፈስ በታምራቶችና በምልክቶች በሐሰተኛ ድንቆች ስለሚስቱ ሰዎች ከተናገረ በኋላ ነበረ ይህንን ቀጥሎ የተናገረው። አያችሁ፣ በእነዚህ በሐሰተኛ አስተማሪዎች ምን ያደርጋሉ? ምልክቶችን፣ ድንቆችን፣ ታምራቶችን ያደርጋሉ፣ መስራት ይችላሉ። እኛ ብዙ ጊዜ አይደለም እንዴ ዋው የምንለው አገልጋዩን አይተን ቤተ ክርስቲያን ውስጥ የሚሰራውን ድራማ እያየን ነው፣ ቲያትር እያየን ነው። ታውቃላችሁ፣ ድራማና ቲያትር፣ አንዳንዱ ዋሽቶ ሌላው ገንዘብ ተከፍሎት፣ አንዳንዱ በማጂክ፣ አንዳንዱ በሩቅ ምስራቅ መንፈስ ልምምድ በዮጋ። ለዛ ነው እኛ ዋው የምንለው። እውነተኛም ፈውስን አይተናል። እውነተኛም ከእስራት መፈታት አይተናል። እውነተኛውንም ትንቢትና መልእክት አይተናል፣ ሰምተናል። ሲሆንም በራሴ ሕይወት ላይ አይቼዋለሁ። ሰዎች የተናገሩት ቃል በቃል ሕይወቴ ላይ ሲፈጸም ውሸትንም ሰምቻለሁ፣ ውሸትንም አይቻለሁ። ጌታ አምላክ እግዚአብሔር ከዚህ ይጠብቀን፣ በንፋስ ከመገፋት። በእውነት ያላመኑትን አለ ቃሉ ሲናገር ምን ማለት ነው? በእውነት ቃል ላይ ያልጸኑትን፣ እውነትን ያልጠበቁትን፣ ከእውነት ፈጥነው ፈቀቅ ያሉትን፣ እውነት መስሏቸው በዛው ፈርጥጠው እንዲሄዱ ይወቁትም አይወቁትም እግዚአብሔር ራሱ የስህተትን አሰራር ይልክባቸዋል። ፍርድ አይደለም የምናገረው፣ የማነበው የእግዚአብሔርን ቃል ነው። መጽሐፍ ቅዱስ ላይ አለ፣ ከመጽሐፍ ቅዱስ ላይ ቼክ ማድረግ እንችላለን። ለምን? ስህተትን ያምኑ ዘንድ። የእስራኤል አምላክ ከዚህ ይጠብቀን፣ እውነት መስሎ በቁጣው ስር ከመሆን። ታውቃላችሁ፣ ለዚህ ነው ሰው እኮ የፈለገውን ያህል የእግዚአብሔርን ቃል እውነት እንኳን ብትነግሩት አሻፈረኝ ብሎ እውነት መስሎት የሚከራከረው። እንዴ መጽሐፍ ቅዱስን እኮ ገልጠን ማለት ነው ስንነጋገር፣ አንዳንዴ እረ ቃሉ እንዲህ ነው የሚለው ብለን ስንናገር ሰዎች የሚመልሱልን አስተማሪያቸው ያስተማራቸው ነገር ነው ለእኛ የሚነግሩን፣ ወይም መጽሐፍ ሌላ መጽሐፍ ላይ የተደረሰውን ድርሰት ነው ለእኛ የሚነግሩን። ለምን ይመስላችኋል? መጽሐፍ ቅዱስ እንደሚናገረው ቢኮዝ አይምሯቸው አንዴ ለስህተት ሀሳብና ትምህርት አልፎ ስለተሰጠ ነው። ምንም ሊያደርጉት አይችሉም፣ ምንም ሊያደርጉት አይችሉም። ከዚህም በኋላ ገና ከኔም በኋላ የሚጮ ብዙ ሰው ሊኖር ይችላል፣ ስታችኋል፣ ተሳስታችኋል፣ ተመለሱ እያሉ። አይመለሱም። ለምን? አይምሯቸው አልፎ አንዴ ስለተሰጠ። ያሳዝናል። ስለዚህ እግዚአብሔር ራሱ እንኳን በስህተት ላይ የሚፈርድበት ጉዳይ ነው። የሐዋርያው የጴጥሮስን የተነሳንበትን ትምህርት ስንቀጥል እናየዋለን።
ይሄን ሐሳብ ወደ መጨረሻ ላይ መዝጊያው ላይ ስመጣ ማለት ነው። ግን ከመጀመሪያው ካየነው ሐሳብ ጋር ቀጥሎ ጴጥሮስ ሲናገር ማለት ነው ቀጥሎ ሲናገር በምዕራፍ 2 ቁጥር 1 ላይ ሲናገር እንደዚህ ያለ በምዕራፍ 2 ቁጥር 1 ላይ የትምርቱን ያየኑ ምዕራፍ 1 ላይ ያለውን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ። እነማን ሐሰተኛ ምኖች ነቢያት በሕዝቡ መካከል ነበሩ። እንዲሁም በመካከላቸው ሐሰተኛ አስተማሪዎች ይሆናሉ። በማን በቤተ ክርስቲያን በአማኞች መካከል ሐሰተኛ ነቢያቶች አሉ። እነሱ እነኛ ሐሰተኛ ነቢያቶች ምን ያደርጋሉ? የስህተትን ትምህርት ያስተምራሉ ብሎ ነው የሚነገር። ሐሰተኛ አስተማሪዎች ይሆናሉ። እነዚህ እነማ ሐሰተኛ ነቢያቶች እነዚህ እነማ ሐሰተኛ አስተማሪዎች ምን ያደርጋሉ? ኑፋቄን ሾልከው ያስገባሉ። ምን አይነት ኑፋቄን? የሚያጠፋን ኑፋቄ። ወዴት ያስገባሉ? ወደ ቤተ ክርስቲያን ወደ አማኝ መካከል ኑፋቄን ሾልከው ያስገባሉ አለ። ይህን ካለ በኋላ በመዳራታቸው ብዙዎች ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል አለ። በመዳራት የሚለው በጥፋታቸውና በሚጎዳቸው ሐሳብ ሰዎች ተስማምተው አብረው ይሄዳሉ። እውነቱን ነው፣ ትክክል ነው፣ እሱን አትናገሩ፣ እሱ እውነተኛ ሰው ነው፣ እውነተኛ አስተማሪ ነው፣ እውነተኛ ነቢይ ነው እያሉ እነሱን እንደ መገሰጽ እንደ መመለስ እያጨበጨቡላቸው ይከተሏቸዋል አለ። አይገርምም እንዴ? በጣም ይገርማል። ስለዚህ ነው ሁሉም ጴንጤ በአንድነት በአንድ ሙቀጫ እንዳለ ገብስ አብሮ የሚወቀጠው ለዚህ ነው ይሄን ማለቱ ነበር። በእነሱ ስህተት ትምህርትና ማስተማር ምክንያት አብሮ ሌላው ጤነኛ ትምህርት የሚያስተምረው ጤነኛ አገልጋዮች ያሉበት ቤተ ክርስቲያን አብሮ ይወቀጣል። ማን ያምነናል ዛሬ? በአጠቃላይ ጴጥሮስ ደምሮ አስተማሪዎቹንም ተማሪዎቹንም ሲናገር ምን አለ? እንደዚህ አለ። የደመደማቸውና የጠቀለላቸው እንዲህ ብሎ ነበረ፣ ቅን መንገድን ትተው የባሶርን ልጅ የበላምን መንገድ ተከተሉ። ቅን መንገድ ምንድን ነው? እውነተኛው የጌታ የኢየሱስ ክርስቶስን መንገድ ወይንም ትምህርት ትተው እሱን ትተው የበላምን መንገድ ተከተሉ። እርሱ የአመፅን ደሞዝ ወሰደ፣ ከንቱና ከመጠን ያለፈ ታላቅ የሆነውን ቃል ይናገራሉ አለ። እግዚአብሔር አምላክ ከዚህ ይጠብቀን። የእውነትን መንገድ የጌታን መንገድ ስተዋል አለ። የእነዚህ የነቢያቶችና የአስተማሪዎች ምድባቸው ምንድን ነው? ከባሶር ልጅ ባላቅን ካሳተው ከበላአም መንፈስ ጋር ነው ያወዳደራቸው። ጴጥሮስ ንግግሩን ሲቀጥል ምን አለ? እነዚህ የስህተት አስተማሪዎችና ነቢያት በላአም የሟርትን ዋጋ እንደተቀበለ እነዚህም እንዲሁ እነርሱም የአመፅን ዋጋ ወሰዱ አለ። አይደለም እንዴ? ማለት ምን አላቸው? አላማ አላቸው። አንድ ነገር ሳያገኙ ጥቅም የማያገኙበት ከሆነ እንደዛ አይነት ትምህርት አይደለም እንዴ ወደ ገሃነም የሚያስገባ ከዘላለም ሕይወት የሚያስቀር አይደለም እንዴ? ለምንድን ነው እንደዛ አይነት ትምህርት ውስጥ የሚገቡት? አንድ ጥቅም የማያገኙበት ከሆነ እንደ በላአም የአመፅን ዋጋ እንደወሰደ እነሱም የአመፅን ዋጋ ወሰዱ ብሎ ይናገራል። ከእውነት ቃል ከእግዚአብሔር ቃል እውነት ውጪ በሆነ በስተት ትምህርት እንደ እግዚአብሔር ቃል ያልሆነ መንፈሳዊ ልምምድ ሰውን ያለማመዱታል፣ መሰረቱን ያነቃንቁታል። ይሄ ምንድን ነው? ሟርት ነው አለ ሲናገር። ምክንያቱም በላም በመጨረሻ ባላቅን የመከረው አንድ ክፉ ምክር ነበረ። በጣም ሲምፕል የሆነ ነገር እነግርሃለሁ። ምንድን ነው የምታደርገው? ህዝቡ ለጣዖት የተሰዋውን እንዲበላ ደግሞ እርስ በርስ እንዲጋቡ። በቃ ይሄ በጣም ሲምፕል ነገር ነው። አያቸው እና ህዝቡ ሄዶ ሲደባለቅና ለጣዖት የተሰዋውን አብሮ ሲበላና ደግሞ ሲዳራ አብሮ ሲጋባና ሲዋለድ ያን ጊዜ እግዚአብሔር በህዝቡ ላይ ምንድን ነው ፍርድን ያመጣል፣ ህዝቡን ያን ጊዜ ያጠፋል። ስለዚህ ይሄ በጣም ሾርት ከት ነው አለው። የስህተት ትምህርት እስራኤል ከአሕዛብ ጋር በዝሙት እንዲወድቅ ነበረ የመከረው። ከባድ ክፉ ምክር ነበረ።
ኢየሱስ ክርስቶስም በራእይ መጽሐፍ ላይ ተናግሮታል ይሄንን የበላምን ምክር። እንደገና በምዕራፍ 3 ላይ ጴጥሮስ ሲናገር እንዲህ አለ፣ ይሄንን አስተውሉ፣ በአመጸኞች ስተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። በአመጸኞች ስተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ አለ። አያችሁ ምዕራፍ 1 ላይ ጽኑ ትጉ እያለ የሚያሳስባቸው ነገሮች ነበሩ። ስለዚህ ከነዚህ ጽናቶችና ትጋቶች ተገንጥላችሁ እንዳትወድቁ ምን በሉ? ጽኑ። እግዚአብሔር ቃል እውነት ላይ መጽናት ያስፈልጋችኋል። የመከራቸው ስለ ስህተታቸው ሲናገር ይሄንም አይነት ስህተት ኖርማል ስህተት አይደለም እያለ ከተናገረ በኋላ አመጽ ነው ሲል ከቆየ በኋላ የስህተትን ትምህርት የአመጽ ስህተት ይባላል እያለ ከተናገረ በኋላ ነበረ እንደዚህ አይነት መደምደሚያ ላይ የመጣው። ይህን ያለበትም ምክንያት ምዕራፍ 3 ቁጥር 16 ላይ ትክክለኛውን የእግዚአብሔርን ቃል መረዳት ሲያቅታቸው የእግዚአብሔርን የእውነት ቃል የሚያጣምሙ አሉ። ታውቃላችሁ? ያንን አጣመው አንድ የስህተት ትምህርት ይፈጥራሉ። መረዳት ሲያቅታቸው ምን ይላሉ? ሰው መንፈስ ነው ግን አያውቁም እንጂ አለ። በደንብ አድርጋችሁ ስሙን። አያውቁም እንጂ የሚያጣምሙት ለራሳቸው ጥፋት ነው። ይጠፉበታል። በትምህርታቸው ማጥፋታቸው ብቻ አይደለም ራሳቸው ይጠፉበታል አለ። ከላይ እንዳልኩት ከጥፋትም ትልቁ ጥፋት ምንድን ነው ብለን ብንጠይቅ እግዚአብሔር ያንን ሰው ለስህተት ትምህርት አሳልፎ አይምሮውን ይሰጠዋል። ዘመኑን ሙሉ የስህተት ትምህርት ሲያስተምር ይኖራል። ሲዋረድ አሁን እንደደረሰው እነሱ ከነበሩበት ዘመን የጀመረ ትምህርት እስካሁን እየደረሰ ነው። ይህም የአሁኑም ትውልድ ደግሞ የሚያስተምረው የስህተት ትምህርት እየወረደ ከልጅ ልጅ ይተላለፋል። ምን ይደረጋል? ሰው አንዴ አይምሮ ለጥፋት አልፎ ከተሰጠ ያንኑ ሲዘራ ይኖራል። ዮሐንስስ ምን አለ? ሐዋርያው ዮሐንስ አንደኛው ዮሐንስ ምዕራፍ 4 6 ላይ እንደዚህ አለ፣ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። ስንት ሰው አሁን እንደሚሰማኝ አላውቅም። የእውነትና የስህተትን መንፈስ በዚህ እናውቃለን አለ። ይህን ከማለቱ በፊት ምዕራፉ መጀመሪያ ላይ ሲናገር ምን አለ? ወዳጆች ሆይ መንፈስን ሁሉ አትመኑ። ብዙዎች ሐሰተኛ ነቢያቶች የተለያየ አይነት አስተምሮ ያላቸው ወደ ዓለም ወጥተዋልና ካለ በኋላ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ከእግዚአብሔር፣ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ብሎ ይናገራል። ምንድነው ክርስቶስ በስጋ እንደመጣ መታመን ማለት? ተወለደ፣ ሰው ሆነ ብሎ ማመን ነው። ኢየሱስ ክርስቶስ ተወልዷል ብሎ በዓመት አንድ ጊዜ ገናን ቁጭ ብሎ ማክበርና የገናን በግ አርዶ መብላት ነው። ያ ነው ኢየሱስ ክርስቶስ በስጋ እንደተወለደ ማመን ማለት። እሱንማ ጨለማም ያምናል። በጣም በግልጽ ልንገራቸው፣ የዚህ ዓለም ገዢ ኢየሱስ ክርስቶስ መወለዱን፣ በመስቀል ላይ መሞቱን፣ ከሞት መነሳቱን በደንብ ያምናል። ለሱ አንነግረው። ኢየሱስ ተወልዷል፣ በመስቀል ላይ ሞቷል፣ ከሞት ተነስቷል። የፋሲካ ዕለት 3 ቀን ጾም ጸሎት ትይዛለህ። የገና ዕለት 3 ቀን ጾም ጸሎት እንይዛለን። የኢየሱስ ክርስቶስን መወለድና ወይንም ደግሞ ትንሣኤውን ለማብሰር እሱ አይደለም። ክርስቶስ ኢየሱስ በስጋ እንደመጣ መታመን ማለት ምን ማለት ነው? ክርስቶስ ኢየሱስ በስጋ እንደመጣ መታመን ማለት የእግዚአብሔርን ልጅ ቃል በማመንና በመቀበል እርሱ ባስተማረው ትምህርት ውስጥ መኖር ማለት ነው። ክርስቶስ በስጋ እንደመጣ መታመን ማለት በእርሱና በእርሱ ሐዋርያት በነቢያት መሰረት ላይ መታነጽ እና ማነጽ ማለት ነው እንጂ ተወለዱ እያሉ ገናን ስለማክበር አይደለም ብያለሁ። ስለዚህ ከፍተኛ የሆነ ጥልቅ የጨለማ አሰራር ሰውን በሃይማኖት ሽፋን ሸፍኖ አስሮ ይዞ ሃይማኖተኛ አድርጎት ቃሉን እየቀለበሱና እያጣመሙ ሰዎች ስጋዊና ዓለማዊ በሆነ የስህተት ትምህርቶች ላይ እንዲተከሉ ያደርጋቸዋል። መሲህ ነው ብለው የተከተሉ እኮ ናቸው አንድ ቀን አጋንንት አለብህ ብለው የሄዱት። እነዚህ ሰዎች ምን አይነት ሰዎች ናቸው? ኢየሱስ ክርስቶስ እንዳለ እኔ የተናገርኩት ቃል በእናንተ ውስጥ ቢኖር ውስጣቸውን ሳይ ውስጣቸው ባዶ ነው፣ ግን ይከተሉታል። መሲህ ነህ ይሉታል፣ የእግዚአብሔር ልጅ ነህ ይሉታል።
ለምን? እንጀራ ስለበሉ ዳቦ ስለበሉ ስለፈወሳቸው። ዳቦ ስለበላ ነው አንዳንድ ሰው አንተ መሲህ ነህ የሚለው። ከበሽታው ስለፈወሰው ነው አንተ መሲህ ነህ የሚለው የሚከተለው። ዞር አለና ሲያያቸው ውስጣቸው ባዶ ነው። ስለዚህ ቃሌ እውነት ነው፣ ቃሌ በውስጥ ውስጥ ቢኖር ቃሌ አርነት ያወጣል ሲል ንግግራቸው፣ ኮንቨርሴሽናቸው መጨረሻ ላይ ሲሄድ አጋንንት አለብህ ብለውት ነው ሄዱት። እሱም የማን ልጆች እንደሆኑ ነገራቸው። የአባታቸው የዲያብሎስ ልጆች ናቸው። አብርሃምንም አታቁም፣ አባቴንም አታቁ፣ እኔንም አታቁም፣ ቃሌም በውስጣቸው የለም። ስለዚህ አባታቸው ማን ነው? ምንጫችሁ፣ ሶርሳችሁ ማን እንደሆነ ወቁ። በእርሱ ቃል እውነት ውስጥ የማይኖር ሰው የማን ልጅ ነው? አልጨርሰውም። ታውቃላቸው 99% አንድ ሰው ትክክለኛ ትምህርት አስተምሮ እውነት እንደ እግዚአብሔር ቃል እንኳን ያለን ትምህርት አስተምሮ 1% የስህተት ትምህርት የእግዚአብሔር ቃል የማይደግፈው ትምህርት ካስተማረ ያ 99%ን ያስተማረውን ትምህርት እውነት አያደርገውም። መጽሐፍ ቅዱስ እንደሚናገር መክብብ ውስጥ አንድ የሞተ ዝንብ 1 በርሜል ሽቶ ውስጥ ብትከተው ሙሉ በርሜል ሽቶ ይገማል። እንስማማ፣ ልዩነታችን ጥቂት ነው። ኮመንሊ ምናምነው የምንቀበለው ነገር አለ። በመለኮት በአብ በጥምቀት በምናምን እንስማማለን፣ አንክድም። ልዩነታችን ትንሽ ነው። አንድ ነገር መናገር እፈልጋለሁ። አንድ የሞተ ዝንብ ሽቶውን ሁሉ ያገማል። መደባለቅ የሚፈልግ ካለ ይደባለቅ። መደባለቅ የማትፈልግ ከሆነ ደግሞ ሽቶውን፣ ንጹህን ሽቶ ይዘህ ተቀመጥ። ከዝንብ ጋር አትደባለቅ። ያ ያስከው ጥሩና ንጹህ ህይወት እንዳይገማ እንዳይሸት የእግዚአብሔር ቃል ነው ይህን የሚለው። አንድ የስህተት ትምህርት ሽቶውን ሁሉ ያገማል። አትቀበል። መንገዷ ጠባብ ናት፣ የሚሄዱበት ጥቂቶች ናቸው ይላል መጽሐፍ ቅዱስ፣ የሚያገኟትም ጥቂቶች ናቸው። ጎዳናዋ በጣም ጠባብ ናት፣ በጣም ጠባብ ናት። ብዙዎች ቢመጡም እንኳን በቀጭኗ መንገድ ላይ እንደው ተጋፍተውም ቢደርሱ በሩ ጋር ሲደርስ በሩ አያስገባም። በስህተት ትምህርት የወፈረውን በሐሰተኛ ነቢያት መንፈስ የወፈረውን አስተማሪዎቹንም ተማሪዎቹንም እየገፋ ያስቀራል። የሞተ ዝንብ የተደባለቀበትን ትምህርት የጠጣ ሰው በቀጭኗ መንገድ ላይ ሄዶ በቀጭኗ በር ውስጥ መግባት አይችልም። ይሁዳ 1 ላይ እንመልከት። ይሁዳስ ተናግሯል ወይ ስለዚህ ሐሳብ? አማኞችን የመከረው ነገር ቢኖር ለቅዱሳን አንድ ጊዜ ስለተሰጠው ሃይማኖት እንድትጋደሉ እመክራቸዋለሁ፣ እንድመክራቸው ግድ ሆነብኝ አለ። ሃይማኖት ሲል ስለ እምነታቸው እንድትጸኑ ልመክራቸው ግድ ሆነብኝ አለ። ለምን? ተመልከቱ፣ እምነት ስንል ባለፈው እንዳልኩት ከእምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። አይደለም እንዴ? መስማት ደግሞ አንድ ጊዜ ከእግዚአብሔር ቃል ነው። አንድ ጊዜ ሰው የእግዚአብሔርን ቃል ሰምቶ ያንን የእውነትን እምነት ላይ ከተተከለ በኋላ በዚያ መጽናት አለበት ወይንም አለባቸው። መሰረታችሁን በእውነት ቃል ላይ ማድረግ አለባችሁ፣ መጽናት አለባችሁ ብሎ ይናገራል። ሙሉን ምዕራፍ ማየት እንችላለን። በሙሉ ዘርዝሮ የጻፈው ስለ ሐሰተኛ ነቢያትና አስተማሪዎች ነው። እንዲያውም አዲሱ ትርጉም እዚህም እኛ ፊንላንድ ሀገር ውስጥ የምናነበው የፊኒሽኛው መጽሐፍ ሲናገር ሲጀምር ርዕሱን ስለ ስህተት አስተማሪዎች የተጻፈ መልእክት ብሎ ነው የጀመረው። አይደለም እንዴ? ማን ምን እንደሆነ ካስረዳ ከቆየ በኋላ ቁጥር 17 ላይ እናንተ ግን ወዳጆች ሆይ እናንተ ግን በጌታችን በኢየሱስ ክርስቶስ በሐዋርያት ቀድሞ የተነገረውን ቃል አስቡ። የእግዚአብሔር አምላክ ስም ብሩክ ይሁን። እንዴት ጌታ አምላክ ደግ አምላክ ነው። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ በሐዋርያት ቀድሞ የተነገረውን ቃል አስቡ። እግዚአብሔር አምላክ ይባርካቸው። የሰላም መንግስት አንተ የምትኖርባት እረፍትና ሰላም እንዲያው የሞላባት ህዝብ ይናፍቃል ገብቶ ሊኖርባት ቶሎና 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 ኢየሱስ ህዝብ እየናፈቀ ይጠብቃልና ህዝብ እየለመነ ይጠብቃልና ህዝብ እየተራበ ይጠብቃልና ህዝብ እየተጠማ ይጠብቃልና
ከአጥናፍ እስከ አጥናፍ ሰላም ይነገራል። አንበሳ እንደ በሬ ገለባን ይቅማል። ፍጥረት ይህን ሊያይ እጅግ ይናፍቃል። ቶሎና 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 ኢየሱስ ሕዝብ እየናፈቀ ይጠብቃልና ሕዝብ እየለመነ ይጠብቃልና ሕዝብ እየተራበ ይጠብቃልና ሕዝብ እየለመነ ይጠብቃልና የነገስታት ንጉሥ በምድር ላይ ስትነግስ ያለቅን ሕዝቦች በፊት ስንፈስ ለእኔ ሲታየኛል ነፍስ ስትረሰርስ ቶሎና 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 ኢየሱስ ሕዝብ እየናፈቀ ይጠብቃልና ሕዝብ እየተራበ ይጠብቃልና ሕዝብ እየለመነ ይጠብቃልና ሕዝብ እየተጠማ ይጠብቃልና አንተ ይህንን ግዛ አንተ ያንን አስተዳድ በሰብ ከተሞች ላይ ስልጣን ተሰጥቶሃል የሚለውን ቃልን ሕዝብ ይናፍቃል። ቶሎና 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 ኢየሱስ ሕዝብ እየናፈቀ ይጠብቃልና ሕዝብ እየለመነ ይጠብቃልና ሕዝብ እየተራበ ይጠብቃልና ሕዝብ እየተጠማ ይጠብቃልና ቶሎና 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 ኢየሱስ ሕዝብ እየናፈቀ ይጠብቃልና ሕዝብ እየለመነ ይጠብቃልና ሕዝብ እየተራበ ይጠብቃልና ሕዝብ እየተጠማ ይጠብቃልና ሕዝብ እየናፈቀ ይጠብቃልና ሕዝብ እየለመነ ይጠብቃልና ሕዝብ እየተራበ ይጠብቃልና ሕዝብ እየተጠማ ይጠብቃልና